Lad mich seinen Vetter. Koko, Jamil, Koko! ሰላም ክብሯት፣ እንዴት አላችሁ? ዛሬም እንደተለመደው በአሪፍ አሪፍ ቪዲዮ የምታየው በነዚህ ቪዲዮች አብረን የምንቆይ ይሆናል። በዚህ ቻናል እስከሆናችሁ ሳብስክራይብ በማድረግ ተቀላቀሉ። ይህም ቪዲዮ ማያስጨምሩም ላይክ ላይክ ማድረጋችሁን እንዳትረሱ። ወደ ቪዲዮ Let me sign እንደ ጉምለስ ብዬ ሳላስበው ቀን አብዬ ያዩት ወንድ ወይኔ፣ በቃ ከኔ ውጪ ማንንም ይዞ መግባት አይችልም። ይታወቀኛል የሴት ስፕሪት እንዳለችብኝ አቅ ነበር። ማለት የሆነ ምጠራ አይነት ነገር ባይኔ ነበር ሊቆጣጠር። ያ ስፕሪት የጠንቋይ ቤቱ ስፕሪት፣ አልፎ ተልፎ ህጻናት፣ ትናንሽ ህጻናቶችን እንኳን በመንገድ ላይ ሲያልፉ ደማቸውን እንደምጠጣ ነው የሚነግረኝ መንፈሱ ማለት ነው። ይሁዳ ምናምን የሚባለው ነው። ህብለ ሳራሳሬት ነው የሚገኝ። ምኑ ምኑ ህብለ ሳራሳሬ? ሱፐርማርኬት አላውቅም። ምን ማንገደለ የአይብ ዳኛና የቂቤ ዳኛ አሉ። የቂቤ ዳኛ ዛፍ ላይ ወጣ፣ እታች ማን ይቀራል? ወተት ረገዳ። ውሸና ማለት እኮ ስድብ ይመስላል። ውሸና ማለት ያልተገረዘ ማለት፣ ያልተሸለቀጠ በቆሎ ማለት ነው። በቆሎን ሳስበው ነው። ደግሞ ያልተገረዘ ሰው ንጽህናውን አይጠብቅም። ሳባ አርጎ ተርትሮ ያወጣ አካባቢውን 15 ኪሎ ሜትር ሊያወደው ይችላል። ለዚህ ነው እኛ አማራ ውስጥ የምንገረዘው። አርባ ቀኔ ነው የተቆረጥኩት። ብዙ ወሸና ብቻ ጎበዝ። እየተገረዛችሁ እየተገረዛችሁ ካሜራ ይህንን ብቻ ነው የምታየው። አሁን ቂጥሽን አሳይ በለኝ በላ I love you, Spunda, so, so much. So, ይህን ያህል ሲዘግጣ ያናደዳችሁ? እንዴት የራሱን ገመና አደባባይ ላይ ወጥቶ በትኖ አንተ አዋ ካሜራ ሳክስ ነኝ። አወከኛ ስማ፣ የፖሊሶች ዩኒፎርም ቆይ መቼ ነው የተቀየረው? እንዴ አይደለም እኮ ቅድም አውላላ መንገድ ላይ እየሄድኩኝ አሁን አንድ ያወቅኩት እንዴ ና ሲለኝ፣ እኔ እኮ የንግድ ባንክ ዘበኛ መስሎኝ ራሰና ስለው ሩጦ ያዘኝና፣ አንተ በሚገርም ዱላ ይወለ ጀርባዬ ላይ ሁለት አዝማች ቡሌ ነው የጨፈረብኝ። እንዴ እሱ አልበቃ ብሎት ለጓደኛው ሰጠኝና የጓደኛዬ ለያለ አንተ እንደ ኤልፎራ ዶሮ ጀርቤ ምልጥልጥ አርጎኝ፣ ከዛ ከቀጠቀጠኝ በኋላ ብድግ አርጎ ቆይ ምን አርገ ነው ይለኛል። እንዴ ከቀጠቀጠኝ በኋላ ነው ምክንያቱም ይነግረኝ። አረ እባክህ መሮኛል። አትቀደድ ቲ ሀበሻ ድሮም ወሬ ከሰማው በኋላ ነው እንትን የሚለው ሊጣም ይርከዝ። Let me teach you Amharic language. አበበ በሶ በላ በለስ ወደሚ አበበ ኢዝ ኔም አበበ ኢዝ ኔም አበበ በሶ በላ ሚንስ አበበ በሶ በላ አበበ ጫላጩ ቤት ጨበጠ በል ወሪስ ጫላ
ጩቤ ጨበጠ። ጫላ ጩቤ ጨበጠ። ሳላ ጩቤ ጨበጠ። Thank you. Thank you. What that means? Chala is knife. Chala is knife. Knife. እንደዚህ ጨበጠ። እንደ አልገባሁም። የት አባ ጥርስ እያዋለቀ ነው። ቶን ወዲና ተባባይ ባካዩ አለ አለውል። አሁን ሐኪሞች ምን አሉ? ሐኪምማም ታቅም በላይ ይላሉ። ዘላለማቸው እንደ ሐኪም ሲባል እኮ በርታ አይዞ ያልፈልሃል ግድ የለም ነው የሚባለው እንጂ እንደዚህ ነው እንደው ዘንድሮ ሐኪም እኮ ጥራውልኝ አልርግጥ ወከሩ እንኳን ሐኪሞቹ የራሴ ሰዎች አይዞ አሽሽተውኛል። አይዞ ምን አለ አሁን ሐኪም ምን አይታደዙ በርታ ነው እሱማ ያንችልም ነው ያለው። ምንድነው ነው የሚሉት መህመሙን? እሱማ ቀላል ነው ተላላፊ ነው ነው የሚባል እንዴ ይተላለፋል ተሰውሰው ማለት ነው። ለምሳሌ እይ ማለት እንዴ ታውን ለምሳሌ ያዘኛ ይተላለፍ ቆይ አይ ታውን ለምሳሌ ያለ አይደለም ቆይ ይወል የሚተላለፈው እንዴት ነው? ሰሞኑን ጠቅላይ ሚኒስትር አብይ አህመድ የተለያዩ ቦታዎች ላይ በመዘዋወር የተለያዩ ሰዎችን ሲያገኙ የተለያዩ ቪዲዮዎችን እያየን ነበር። ይህን ግን ያስደሰተኝ ኮሜዲያን ሸት ላይ የምንያየ ናቸው ሁለቱ አይነ ስውር ደስ ደስ የሚሉ ህጻናቶች አግኝቷቸው እጅግ በጣም ደስ አሰኝቷቸው ነበር። እሱን ቪዲዮ ነው ያየው። አረብ እግዚአብሔር አረ ታይታይ ገብ አረ በደም አረ በስመ አብ አው ወይኔ ያሳለ ምን ይመስላል እንግዲህ ክብሯትና ክብሯን ውድ የዩቲዩብ ቻናል ተከታታዮች በዛሬ ጀላችሁ መጥቶላችሁ ቪዲዮዎች እንደዚህ ነው መስሎ ነበር። በቀጣይም ሌላ ሪፋሪ ቪዲዮዎች ይዤላችሁ መጣለሁ። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉ። ይሄን ቪዲዮ ማይስጀምሩ ላይክ ማድረጋችሁን አትርሱ። በቀጣይ ቪዲዮስ እንገናኛለን። በያላችሁበት እጅግ ሰላማችሁ ይብዛ። ቻው ቻው።